ሀራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። አድማጮቻችን እንደምናደራችሁ የግንቦት 18 2015 የዕለት አርብ ማለዳ ዜናዎቻችን ቤ ሬዲዮ 98.7 ደመጥ ጀመሩ ከዜናዎቹ ጋር የምስራች ተረክበነኝ በቅድሚያም ዋና ዋናዎቹን አስደምጣችሁ የኢትዮጵያ መገናኛ ብዙሃን ባለስልጣን ለፕራይም ቴሌቪዥን ጣቢያ የመጨረሻ ማስጠንቀቂያ ስለመስጠቱ ባለፉት ዘጠኝ ወራት በኦሮሚያ በደቡብ ና በሶማሌ ክልሎች በድርቅ ና በጎርፍ ምክንያት ከ38 00 በላይ አባወራዎች ስለመፈናቀላቸው ከወራት በላይ ያሉበት ሳይታወቅ የቆዩት የኦነግ አመራሮች ና አባላት የታሰሩበት ስለመገኘቱ በኢትዮጵያ የተገኘሁት የክሬኑ የውጭ ጉዳይ ሚኒስተር የአፍሪካን ድጋፍ ስለመጠየቃቸው በአዋሽ ተፋሰስ ልማት ውጤታማነትን ለማስመዝገብ ቅንጅታዊ አሰራርን ተግባራዊ ማድረግ እንደሚያስፈልግ ስለመነገሩ የኢትዮጵያ ንግድ ባንክ በዲጂታል የነዳጅ ግብይት ከሚያንቀሳቅሰው ገንዘብ 8 በመቶ የሚሆነውን ገበያ ለመያዝ እየሰራ ሁኖ ስለማለቱ ከውጭ ቻይና በኬንያ ላይ የመረጃ መረብ ጥቃት አድርሳለች መባሏን ስለማስተባበሏ ዋግነር ተዋጊ ቡድን በዩክሬን ምድር 1ስ0ሺህ ወታደሮች እንደተገደሉበት ስለመናገሩና ሌሎችንም ይዘናል አብራችሁን ቆዩ የኢትዮጵያ መገናኛ ብዙሃን ባለስልጣን ለፕራይም ቴሌቪዥን ጣቢያ የመጨረሻ ማስጠንቀቂያ መስጠቱን አስታወቀ የኢትዮጵያ መገናኛ ብዙሃን አዋጅ ቁጥር 1238213 መገናኛ ብዙሃን በዜጎች መካከል አብሮነትን ከሚሸረሽር ልዩ ልዩ የህብረተሰብ ክፍሎችን ላለመተማመን ከሚዳረግ የይዘት ስርጭት እንዲቆጠቡ ግዴታ ይጥላል በፌድሪ ህገ መንግስት የመገናኛ ብዙሃን አዋጅ ና በሌሎች ተያያዥ ህጎችም የመገናኛ ብዙሃን በተለይም የጋራ ሴቶችን የሚንዱ አለመቻቻል እንዲፈጠር ምክንያት የሚሆኑና ዜጎችን ለግጭት ሊያነሳሱ የሚ ሉ ስርጭቶችን ከማስተላለፍ እንዲታቀቡ ይደነግጋሉ ፕራይም ቴሌቪዥን ከቅርብ ጊዜ ወዲህ እነዚህን ህግጋት የሚጥሱ ዜናዎችና ፕሮግራሞችን ሲያሰራጭ መቆየቱን በክትትል ስራችን አረጋግጠናል ከክትትል ውጤቱን በመነሳት በተደጋጋሚ እርምት እንዲወስድ ግብረ መልስ ተሰጦታል በቅርቡ በቀን 49ኛ ወር 2015 ዓም በባለስልጣን ጽፈት ቤት ውይይት ማካሄዱን አስታውሷል ይሁን እንጂ ፕራይም ቴሌቪዥን ስህተቱን በመቀጠል የዜጎችን አብሮነት የሚጎዳ ይልቁንም ከፍተኛ ጥንቃቄ በሚሹ ሃይማኖታዊ ጉዳዮች ዙሪያ አሉታዊ ህግ ግን የሚተላለፉ ይዘቶችን በማሰራጨት ዜጎችን ላልተገባው ጥረትና አደጋ አስተዋጽኦ የማድረግ አዝማሚያ እንደታየበትም ተጠቁሟል ይህም በተለይም ፕራይም ቴሌቪዥን እንደ ንግድ ብሮድካስት ከገባው የውል ግዴታ ና ከተቋቋመለት አላማ አንጻር ተገቢ ያልሆነ ተግባር እንደሆነ ታምኖበታል ሲልም ባለስልጣኑ ለኢትዮጵያ ፕሬስ ድርጅት በላከው መግለጫ አስታውቋል የአፍሪካ አንድነት ድርጅት የአፍሪካ ህብረት የተመሰረተበትን 6 ዓመት ክብረ በአል በአዲስ አበባ በሚገኘው የአፍሪካ ህብረት በማክበር ላይ ነው የኛ አፍሪካ የወደፊት ህጣችን በሚል መሪ ቃል የሚከበረው ስልሳኛው የአፍሪካ ቀን ና ሰላም የሰፈንባት በራሷ ና የምትመራና አለም አቀፍ መድረክ የምትወከል አፍሪካን መፍጠርን አላማ ማድረጉ ተነግሯል ይህም ህልማቸው አንድነቷ የተጠበቀ አፍሪካን ለመፍጠር ሰላማዊትና ተለዋዋጭ ኃይልን በአለም መድረክ እና በተለይም ደግሞ ከቀኝ አገዛዝ ጋር የሚደረገውን ትግል የሚወክል መስራች አባሎቿን በማስታወስ ነው ተብሏል የቅድሞው የአፍሪካ አንድነት ድርጅት እንደ ኤሮያን አጣጠር በ1963 በኢትዮጵያ መመስረቱም ይታወሳል ባለፉት ዘጠኝ ወራት በኦሮሚያ በደቡብና በሶማሌ ክልሎች በድርቅና በጎርፍ ምክንያት ከ38 በላይ አባወራዎች መፈናቀላቸው ተገለጸ ባለፉት ዘጠኝ ወራት በኦሮሚያ በደቡብና በሶማሌ ክልሎች በድርቅና በጎርፍ ምክንያት ከ38 በላይ አባወራዎች ከቀያቸው መፈናቀላቸውን የኢትዮጵያ ህዝብን በጠባቂ ተቋም አስታውቋል በድርቅና በጎርፍ ምክንያት በኦሮሚያ ና ቦሮና ዞን በአራት ወረዳዎች 29431 በደቡብ ክልል ደግሞ ኦሞ ዞን በሁለት ወረዳዎች 6027 እና በሶማሌ ክልል ዳዋ ዞን 2730 በድምሩ 38188 አባውራዎች ከቀያቸው መፈናቀላቸውን የኢትዮጵያ ህዝብን በአጠባቂ ተቋም የአስተዳደር በደል ዳይሬክቶሬት አቶ አዳነ በላይ ገልጸዋል ከዚሁ ጋር ተያይዞም በድርቅና በጎርፍ እንዲሁ በበሽታ ሺህ በላይ እንስሳት መሞታቸውንም ዳይሬክተሩ ገልጸዋል አቶ አዳነ የተጎጆችና የተፈናቃዮችን መረጃ በጾታ በአባውራ በድሜና በአካል ጉዳት ለይቶ አለመያዙ ክፍተት እንዳለበት ጠቁመው ነገር ግን የተፈናቀሉ ወገኖችንና ጉዳት የደርሰባቸውን የእንስሳት ሀብቶችን ለመ ለመታደግ የተደረገው ጥረት የሚደነቅ ነው ብለዋል በቀጣይ ከዚህ በበለጠ ለሚፈጠሩ የተፈጥሮና ሰው ሰራሽ አደጋዎች ቅድመ ጥንቃቄና የፈጣን ምላሽ ሰጭነት አደረጃጀትና አሰራርን በማጠናከር መልሶ የማቋቋም ሂደቱ በሁሉም አካላት በትኩረት ሊሰራበት እንደሚገባ አቶ አዳነ አሳስበዋል ከወራት በላይ ያሉበት ሳይታወቅ የቆዩት የኦነግ አመራሮችና አባላት የታሰሩበት ታወቀ ላለፉት ወራት ያሉበት ሳይታወቅ የቆዩት የኦሮሞ ነጻነት ግንባር ከፍተኛ አመራሮችና አባላት ባሳለፍነው ማክሰኞ ግንቦት 15 2015 ቀድሞ ታስረው ወደ ነበረበት ቡራዩ ፖሊስ ጣቢያ መመለሳቸው ተገልጿል የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ ለሚገመችው ለአሜሪካ ድምፅ እንደገለጹት ከአንድ አመት በላይ በእስር ላይ ያሉት የኦሮሞ ነጻነት ግንባር አባላትና ከፍተኛ አመራሮች ከአንድ ወር በፊት ነበር በቡራዩ ከሚገኘው ፖሊስ ጣቢያ ወዳልታወቀ ስፍራ የተወሰዱት ያሉት ሀላፊው አክለው አመራሮቻችን ለብዙ ጊዜ ደብዛቸው ጠፍቶ በመጨረሻም በዱከም ከተማ በአንዲት ጠባብ ክፍል ውስጥ እጅግ አሰቃቂና ሰብአዊነት በጎደለው መልኩ ተጎሳቁለው እንደሚገኙ ከአካባቢው ነዋሪዎች በደረሰን ጥቆማ ልናውቅ ችለናል ሲሉ አብራርተዋል በአመራሮቻችን ላይ ለምን እንደዚህ አይነት አሰቃቂ ተግባር እንደተፈጸመባቸው ግልጽ አይደለም ያሉት ሀላፊው በተጨማሪም ከማረሚያ ቤት ወጥተው ወደ ሌላ ስፍራ ለምን እንደተወሰዱም አናውቅም ብለዋል የታሳሪዎቹ ጠበቃ ቱሉ ባይሳ በበኩላቸው ተከሳሾቹ ቁጥራቸው ሰባት እንደሆነ ጠቁመው ከወራት በፊት ለጥያቄ ትፈለጋላችሁ በማለት ከወሰዷቸው በኋላ ሰባቱንም ሰዎች በአንድ ጠባብ ክፍል ውስጥ መታሰራቸውን ተናግረዋል በእስር ላይ የሚገኙት የፓርቲው አመራሮችና አባላት ከፌዴራል ከፍተኛ ፍርድ ቤት እስከ ኦሮሚያ ክልል ጠቅላይ ፍርድ ቤት እንዲሁም ከሰበር ሰሚ ችሎት እስከ ኦሮሚያ ጠቅላይ አቃቤክ ነጻናችሁ ተብለው የክስ ፋይላቸው የተዘጋ ሆኖ ሳለ አሁንም በእስር ላይ መሆናቸው በእጅጉ የሚያሳዝን ነው ሲሉም ጠበቃው አክለዋል እንዲሁም የጤና ችግር ያለባቸው አመራሮች መኖራቸው የተጠቀሰ ሲሆን አስፈላጊውን የህክምና ክትትል የማያገኙ ከሆነ ለህይወታቸው አስኪ ነው ተብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ በጉዳዩ ላይ ባወጣው መግለጫ ቡራዩ በሚገኘው ፖሊስ ጣቢያ ታስረው ያሉ የኦሮሞ ነጻነት ግንባር ከፍተኛ አመራሮችና አባላት ከህግ አግባብ ውጪ መታሰራቸውን ጠቅሶ በሚመለከተው አካል እልባት እንዲሰጠውና በአስቸኳይ እንዲፈቱ ማሳሰቡ የሚታወስ ነው በኢትዮጵያ የተገኘውት የዩክሬኑ የውጭ ጉዳይ ሚኒስተር የአፍሪካን ድጋፍ ጠየቁ ጠቅላይ ሚኒስተር አብይ አህመድን ጨምሮ ከአፍሪካ ህብረት ሊቀመንበር ጋር በአዲስ አበባ ውይይት ያደረጉት የዩክሬኑ የውጭ ጉዳይ ሚኒስተር ዲሜትሮ ኩሌባ አፍሪካ ለአገራቸው ድጋፍ እንድትሰጥ ጠይቀዋል የአፍሪካ ሀገራት በሩሲያ ላይ ገለልተኛ አቋም ከማንጸባረቅ እንዲቆጠቡ ያሳሰቡት የውጭ ጉዳይ ሚኒስትሩ ሩሲያ በዩክሬን ላይ በፈጸመችው ወረራ ገለልተኛ አቋምን ማንጸባረቅ ማለት ድንበር መጣስን መጠነ ሰፊ ወንጀሎችን መፈጸም ላይ ገለልተኝነትን እንደማሳየት ነው በማለት አዲስ አበባ በነበራቸው ጋዜጣዊ ገለጫ ላይ ተናግረዋል የውጭ ጉዳይ ሚኒስተሩ አገራቸው ከአፍሪካ ሀገራት ጋር ያላትን ግንኙነት በውጭ ፖሊሲዋ ላይ ተገቢውን ትኩረት ባለመስጠቷ ኪሳራዎችን ማስተናገዷንም አምነዋል የውጭ ጉዳይ ሚኒስተሩ ከኢትዮጵያ ጠቅላይ ሚኒስተር አብይ አህመድ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ እንዲሁም የአፍሪካ ህብረት የወቅቱ ሊቀመንበርና የኮምሮስ ፕሬዚዳንት አዛሊ ኡስማኒ ጋር ተወያይተዋል ከአመት በላይ በዘለቀው ጦርነት ምክንያት የአፍሪካ ና ማዳበሪያ አቅርቦት ላይ አሉታዊ ተጽዕኖ ማሳደሩን ተከትሎ በደቡብ አፍሪካ የሚመራ የስድስት አፍሪካ ሀገራት የሰላም ተነሳሽነት ተጀምሯል ጀመረው በዩክሬንና ሩሲያ ያለውን ጦርነትም ለመቋጨት ያቀደ ነው ተብሏል ከዚህ ቀደም የተባበሩት መንግስታት ድርጅት በጠራቸው ውይይቶች ላይ ምዕራባውያን ሀገራት የሩሲያን ወረራ ሲያወግዙ ቢሰሙም የአፍሪካ ሀገራት ድምፅ ታቅቦ በማድረጋቸው ለምዕራባውያን ትችት አጋልጧቸዋል ኤርትራና ማሊ በበኩላቸው የተባበሩት መንግስታት አቋምን ተቃውሞ ድምጻቸውን ሰጥተዋል የውጭ ጉዳይ ሚኒስተሩ ኢትዮጵያን የጎበኙ የመጀመሪያው የዩክሬን ውጭ ጉዳይ ሚኒስተርም ናቸው ተብሏል የውጭ ጉዳይ ሚኒስተሩ ዲሜትሮ ኩሌባ ሞሮኮንና ሩዋንዳን በቀጣይነት ይጎበኛሉ ተብሎ ይጠበቃል ሚኒስትሩ ለመጀመሪያ ጊዜ ሱዳን የጎበኙት በፈረንጆቹ ጥቅምት ወር ላይ ሲሆን በዚህ ጉብኝታቸውም ሴኔጋል አቤሪኮስት ጋናና ኬንያን ጎብኝተዋል በአዋሽ ተፋሰስ ልማት ውጤታማነትን ለማስመዝገብ ቅንጅታዊ አሰራርን ተግባራዊ ማድረግ እንደሚያስፈልግ ተገለጸ የአዋሽ ተፋሰስ ልማትና የአደጋ መከላከል ስራዎች ላይ ቅንጅታዊ ስራ ማከናወን እንደሚገባ የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ታደለ ገልጸዋል በተፋሰስ ልማቱ አስቀድሞ መሰራት የነበረባቸው የቅድመ ማስጠንቀቂያ ና የጎርፍ መከላከያ ስራዎች ባለመሰራታቸው ምክንያት በሚሊዮን የሚቆጠሩ ዜጎች ተጎጂ መሆናቸውን የገለጹት አቶ ክርስቲያን በኦዲት ግኝቱ የተገኙት ክፍተቶችን ማረምና ተጠያቂነትን ማስፈን ይገባል ብለዋል ፋሰስ በህብረተሰቡ ላይ ጉዳት እንዳያስከትል በሚል የተለያዩ ጥናቶች መደረጋቸውን ገልጸው ቅንጅታዊ አሰራርን ባጠናከረ ተጠያቂነት ባረጋገጠ መልኩ የተፋሰሱን ልማት ማከናወን ይገባል ሲሉም ተናግረዋል የውሃና ኤነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በአዋሽ ተፋሰስ የልማት ስራዎች ላይ የተቀናጀ ስራ ማከናወን አስፈላጊ መሆኑን በመጥቀስ ለቅንጅታዊ ስራው የሁሉም ባለድርሻ አካላት እገዛ ያስፈልጋል ብለዋል ተቋሙ በአዋሽ ተፋሰስ አካባቢ የሚኖሩ ዜጎች በጎርፍ አደጋ ተጎጂ እንዳይሆኑ በቀጣይ ትኩረት ተሰጥቶ እንደሚሰራ ሚኒስትሩ ተናግረዋል ቋሚ ኮሚቴው የአዋሽ ተፋሰስ ልማት ጽፈት ቤት የኦዲት ግኝት ማሻሻያ በ15 ቀናት ውስጥ ለዋና ኦዲተር ለገንዘብ ሚኒስተር ለፕላንና ልማት ሚኒስተር ለቋሚ ኮሚቴው እንዲሁም ለውሃና ቆላማ አካባቢ ጥበቃ ሚኒስተር እንደሚያቀርብ አሳስቧል ኢትዮጵያ ንግድ ባንክ በዲጂታል የነዳጅ ግብይት ከሚንቀሳቀሰው ገንዘብ ሰማኒያ በመቶ የሚሆነውን ገበያ ለመያዝ እየሰራው ነው አለ የባንኩ የቅርንጫፎችና የዲጂታል ባንኪንግ ምክትል ፕሬዝዳንት አቶ ፍቅረ ስላሴ ዘውዱ ለሪፖርተር እንደገለጹት የኢትዮጵያ ንግድ ባንክ ከዲጂታል ግብይት ጋር በተያያዘ በአገሪቱ ከሚንቀሳቀሰው የገንዘብ መጠን ውስጥ እስከ ሰማኒያ በመቶ የሚሆነውን በባንኩ በኩል እንዲንቀሳቀስ አቅዶ በመስራት እንደሚገኝ ገልጸዋል ይህንን እቅዱን ከግብ ለማድረስ ባንኩ ዝግጅት ማድረግ የጀመረው ቀደም ብሎ ሲሆን አሁን የነዳጅ ግብይት በዲጂታል የክፍያ ዘዴ ብቻ እንዲ እንዲተገበር ከተደረገ ወዲህ ባንኩ ባመቻቸው መተግበሪያዎች ግብይት እየፈጸመ ያሉ የደንበኞች ቁጥር በየለቱ እያደገ መምጣቱን አመልክተዋል በአሁኑ ወቅት በዲጂታል የነዳጅ ግብይቱን ብልጫ ያለውን ድርሻ ኢትዮ ቴሌኮም የወሰደ ሲሆን የኢትዮጵያ ንግድ ባንክ ግን የዲጂታል የነዳጅ ገበያ ድርሻው ብልጫ እንዲይዝ ለማድረግ በየማደያው ባለሙያዎችን በመመደብ ጭምር እየሰራ በመሆኑ ከአዲስ አበባ ውጭ ያለውን ገበያ በአብዛኛው ስለመያዙም ተጠቅሷል ባንኩ ሲቢ ብርና ነዳጅ የተሰኙ ዲጂታል የክፍያ መተግበሪያዎችን ሰሞኑን ሲያስተዋውቅ እንደገለጸውም እነዚህን የባንኩ የክፍያ መተግበሪያዎች ከ50 በላይ በላይ ደንበኞች እየተጠቀሙ መሆናቸውን በዚህም ከግማሽ ቢሊዮን ብር በላይ ግብይት መፈጸሙን አስታውቋል በመላ አገሪቱ ወደ 40 ሚሊዮን የሚጠጉ ሂሳብ ያላቸው ደንበኞች እንዳሉት ና ከ18 ሚሊዮን በላይ የሚሆኑት ደግሞ የባንኩ የዲጂታል ባንክ አገልግሎት የሚጠቀሙ መሆናቸውን ገልጸዋል በተጨማሪም ባንኩ በመላ አገሪቱ ከሚገኙ 1100 የነዳጅ ማዳያዎች ጋር እየሰራ በመሆኑ ዲጂታል የነዳጅ ግብይቱን 80 በመቶ የገበያ ድርሻ ለመያዝ ሰፊ ድል እንዳለው አመልክተዋል በአሁኑ ወቅት የኢትዮጵያ ዓመታዊ የነዳጅ ሽያጭ መጠን ከ200 ቢሊዮን ብር በላይ እንደሆንና አገሪቱ አመታዊ የነዳጅ ግዢ ወጪ አራት ቢሊዮን ብር መድረሱን ይታወቃል አምስተኛው ዓለም አቀፍ የአግሮ ፉድ አውደሪ በኢትዮጵያ ሊካሄድ ነው ተባለ በግብርና ማቀነባበሪያ ላይ ያተኮረው አምስተኛው ዓለም አቀፍ የአግሮ ፉድ ና ፕላስት ፓሪንት ፓክ የፕላስቲክና የህትመት ማሸጊያ አውደሪ ከሰኒ 1 እስከ 3 ቀን 2015 በሚሊኒየም አዳራሽ እንደሚከናወን የእውነቱ አዘጋጆች ና የጀርመኑ ፌር ትሬድ ና ፓራና ኢቨንት አስታውቋል ለአምስተኛ ጊዜ የሚካሄደው የአግሮ ፉድ ና ፓላስት ፕሪንት ፓክ ኢትዮጵያ ዓለም አቀፍ አውደሪ በግብርና በምግብና መጠጥ ግብአቶች በግብርና ማቀነባበሪያ ቴክኖሎጂ በማሽነሪዎች ና በፕላስቲክ ዘርፍ የተሰማሩ ከ12 ሁለት ሀገሮች እየተውጣጡ ከ130 በላይ ኩባንያዎች የሚሳተፉበት ነው ተብሏል በአውደሪዩ የግብርና ምርቶች የእርሻ ትራክተሮች የማጭጃ ቁሳቁሶች የዶሮ እርባት አቃዎች መፍጫ የማዋሃጃ አቃዎች የአሳ ግብርና ቁሳቁሶች የመስኖና የምግብ ግብአቶች የማሸጊያ ቴክኖሎጂዎች ና ቁሳቁሶች እንዲሁም ያለቀላቸው የምግብ አይነቶች የሚቀርቡበት የቴክኖሎጂ ና የእውቀት ሽግግር የሚደረግበት እንደሆነም አዘጋጆቹ ተናግረዋል አድማጮቻችን ከአራም ቤሬዲዮ 987 የሚተላለፍላችሁ የአረማ ለዳ ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን ቻይና በኬንያ ላይ የመረጃ መረብ ጥቃት አድርሳለች መባሏን አስተባበለች በኬንያ የፕሬዝዳንቱን ቢሮ ጨምሮ ሌሎች ቁልፍ የመንግስት ተቋማትን ኢላም አድርጓል የተባለው የቻይና መረጃ መረብ መንታፊዎች አድርሰዋል የተባለውን ጥቃት በሀገሪቱ የሚገኘው የቻይና ኤምባሲ አስተባብሏል ጥቃቱ ያነጣጠረው ኬንያ ከቻይና የተበደረችውን በቢሊዮን የሚቆጠር ዶላሮችን ለመክፈል ትችል እንደሆነ ለመገምገም ታስበው እና የእዳ መጠኑ ማሻቀቡን ተከትሎ በአውሮፓውያኑ 2019 ጀምሮ የነበረ እንደሆነ ሮይተርስ ዘግቧል ነገር ግን የቻይና ኤምባሲ ዘገባው ከእውነት የራቀና ከንቱ ነው ያለ ሲሆን መረጃ ብርበራ መሆነ ጥቃት የሁሉም ሀገራት የተለመደ ስጋት ነው ቻይናም የሳይበር ጥቃት ሰለባ ነች ሲል ገልጿል አንድን መንግስት ያለ ጠንካራ ማስረጃ ለመረጃ መረብ ጥቃት ተጠያቂ ማድረግ በእጅጉ ፖለቲካዊ አላማ ያለው ነውም ብሏል እስከ መጋቢት ወር ድረስ ባለውም ኬንያ ከቻይና 6 31 ቢሊዮን ዶላር እዳ እንዳለባት ተዘግቧል ዋግነር ተዋጊ ቡድን በዩክሬን ምድር 1ስ00 ወታደሮች እንደተገደሉበት ገለጸ ከተጀመረ 15ኛ ወሩ ላይ በሚገኘው የሩሲያና ዩክሬን ጦርነት ወደ ዩክሬን 50ህ ወታደሮችን ማዝመቱን የገለጸው ዋግነር ግሩፕ በዩክሬን ምድር 1ስ00 ወታደሮች እንደተገደሉበት አሳውቋል ዋግነር የተሰኘው የሩሲያ ቀጥረኛ ወታደሮች ቡድን ከሞስኮ ወታደሮች ጎን ሆኖ በዩክሬን እየተዋጋ ሲሆን የቡድኑ አዛዥ የአፍግኔ ፕሪኮዚን በዩክሬን እያደረጉት ስላለው ውጊያ በተንቀሳቃሽ ምስል ባጋሩት ማብራሪያ እንዳሉት በዩክሬን ምድር ወታደሮቻቸው እንደሞቱባቸው ተናግረዋል ከሩሲያ አካባቢዎች ባሉ እስር ቤቶች ባሰባሰቧቸው በጎ ፍቃደኛ ወታደሮችን ይዘው ወደ ዩክሬን መዝመታቸውንም ጠቅሰዋል በአጠቃላይ ወደ ዩክሬን 5 ሺ ወዶ ዘማች ወታደሮችን እንዳዘመቱ የገለጹት ታዛዡ እስካሁን 1 ሺህ ወታደሮች እንደተገደሉባቸውም ተናግረዋል ይህ ቁጥርም ሶቪየት ህብረት በአፍጋኒስታን ባደረገችው የ10 ዓመት ዘመቻ ወቅት ከተገደለባት 15 ሺህ ወታደሮች ጋር ሲነጻጸር በአጭር ጊዜ ብዙ ወታደሮችን ማጣቷ ተገልጿል ዋግነር በባክሙት ከዩክሬን ዘመናዊ ጦር ጋር ባደረጉት ውጊያ የሩሲያ ጦር እያገዛቸው እንዳልሆነ ሲተቹ መክረማቸውም ይታወሳል በአፍሪካ ብኝት በማድረግ ላይ ያሉት የዩክሬኑ የውጭ ጉዳይ ሚኒስተር ዲሜትሪ ኩሌባ ሩሲያ በአፍሪካ ያላት ትልቁ ኢንቨስትመንት ቀጥረኛ ወታደሮችን ማሰማራቷ ነው ብለዋል ሚኒስትሩ አክለውም የዋግነር ቀጥረኛ ወታደሮች ቡድን በሊቢያ ማሊና ሱዳን መኖሩን ጠቅሰው አፍሪካ ከዩክሬን ጎን እንድትቆም ጠይቀዋል አድማጮቻችን ከሀራምቤ ሬዲዮ 987 ሲተላለፍላችሁ የቆየው የግንቦት 18 የለታር ማለዳ ዜናዎቻችን ይህን ይመስሉ ነበረ ቀሪ የአራምቤ ሬዲዮ 987 ዝግጅቶች መደመጣቸውን ይቀጥላሉ መልካም ቅን ይሁንላችሁ አራምቤ ሬዲዮ 987 ከነሙሉ ክብሩ ሀራምቤ ሬዲዮ 987 የዩቱብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን